በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በኢትዮጵያ ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ሁላችሁም እንግዲህ አባቶቻችን ዛሬ ውሳኔ አሳልፏል። ቅዱስ ሲኖዶሱ ውሳኔ አሳልፏል። ራሳቸውን ጳጳስ ባደረጉ ሰዎች ላይ ግለሰቦች ላይ ያው ከዚህ በኋላ የሚወሰኑ ውሳኔዎች ወደ ግለሰብነት ነው የሚቀይራቸው። መነኮሳን ናቸው፣ አባቶች ናቸው፣ ግን የተላለፈባቸውን ውሳኔ እንደሚከተለው አቀርብላቸዋለሁ። የመጀመሪያው የትኛውም ደሞዛቸው የሚታገድ ይሆናል። ሌላው በአስተዳደርነት በተሾሙባቸው አብያተ ክርስቲያናት ከዚህ በኋላ ምንም የሚያስተዳድሩት ቤተ ክርስቲያን አይኖርም። ሌላው በየትኛውም የሃይማኖታዊ ቦታ ስፍራ በየትኛውም ስፍራ እንደማይገኙ መገኘትም እንደማይችሉ ሲኖዶሱ ውሳኔ ያሳልፋል ማለት ነው። ሌላው ደግሞ የቀኖና ውሳኔ ነው። እንግዲህ በሚቀጥሉት ጉባኤዎች ውሳኔ ያሳልፋል። ውሳኔው ምንን ሊያካተት ይችላል የሚል እንደ ፍንጭ አይነት ልሰጣችሁ እችላለሁ፣ መረጃ ማለት ነው። ውሳኔው የሚሰጣቸው ምንድን ነው? አባቶች ናቸው። እነዚህ ትልልቅ አባቶች ናቸው። ራሳቸውን ጳጳስ አድርገዋል። አሁን ጠላታችን ዲያብሎስ ተዋርዶ ክብሩን አጥቶ በጨለማ እንደኖረ ሁሉ እነዚህም አባቶች ታላቂቷ የሆነችውን አንደኛይቷ አንድ የሆነችውን ቤተ ክርስቲያን ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመክፈል ይህን ያህል እርምጃ ለግብፅ ኮፕቲክ ቤተ ክርስቲያን ወይም ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየወቁልን እኛ ተሹመናል፣ እወቁልን እኛ ራሳችንን ሹመናል ወቁልን እስኪሉ ድረስ የደረሱበት ሂደት ምሕረት በእናት ላይ ምሕረት የሌለውን ሐዘን አልብሰውናል። እንግዲህ አባቶቻችንም ውሳኔ አሳልፏል። ምንድን ነው ይህ ውሳኔያቸው? ቅድም እንደነገርኳችሁ ነው። ከዚህ በኋላ ሊወሰኑ የሚችሉ ደግሞ ጳጳስ፣ ብፁዕ ምናምን የሆኑ ሰዎች ተቀይረው ወደ አቶነት ይወርዳሉ ማለት ነው። ስለዚህ ክህነትም ስልጣንም ይነፈጋሉ እንደማለት ነው። እንግዲህ አባቶቻችን ህጋዊም እርምጃ ይወስዳሉ ብለን እንጠብቃለን። የቅዱስ ሲኖዶስን ውሳኔ እናከብራለን። ከአባቶቻችን ጎን እንቆማለን። የተዋሕዶ ልጆች በየትኛውም የሶሻል ሚዲያ በየትኛውም መንገድ ከአባቶቻችን ጎን መቆም ያስፈልጋል። በዚህ ወቅት የቅዱስ ሲኖዶስ ጎን መቆም ሚዲያ ያላችሁ አቅም ያላችሁ በአቅማችሁ በጸሎት እንድትጸልዩ በመላው ዓለም የምትገኙ ኢትዮጵያውያን በዚህ ጊዜ ወደ እግዚአብሔር የምንጮህበት ነው። እግዚአብሔር እንዲረዳን እኛው ጻድቅ ነን እያልን አይደለም፣ ግን እግዚአብሔር ቸር ነው። ስለዚህ እንዲረዳን እንዲጠብቀን ቤተ ክርስቲያንን አጽራረ ቤተ ክርስቲያንን እንዲያስታግስልን እንዲሁም ቤተ ክርስቲያንን በጠላትነት የፈረጁ በርካታ አካላት አሉ። እነዚህ አካላት አሁን በዚህ ጊዜ በጣም ደስተኛ ሆነዋል፣ እየወጡም እየተናገሩ ይገኛሉ። በጣም ያሳዝናል ማለት ነው። ግን ቤተ ክርስቲያን ጸንታ ትኖራለች። እንኳን ምድራውያን ስጋ የለበሱ ይቅርና በጨለማ ውስጥ የሚኖረው ዲያብሎስ ራሱ አይችላትም። የገሃነብ ልጆች የገሃነብ በሮች ደጆች አይችሏትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማንም ሊያፈርሳት አይችልም። የተነሱ ሁሉ አፍረዋል፣ ተሸማቀዋል። ምክንያቱም እግዚአብሔር ከኛ ጋር አለ፣ መድኃኔዓለም ከኛ ጋር አለ፣ ድንግል ማርያም፣ ቅዱሳን መላእክታት ይጠብቋታል። እኛም የተዋሕዶ ልጆች በሃይማኖት እግዚአብሔር እንዲያጸናን፣ በምግባር በሃይማኖት እግዚአብሔር እንዲያጸናን በያለንበት ተግተን እንጸልይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንን እንከታተል፣ ከአባቶቻችን ጎን እንቁም፣ ለቤተ ክርስቲያን የነቃን ንቁሃን እንሆን። የናቡቴ ልጆች መሆናችንን ደግሞ እናስመሰክራለን። ምክንያቱም ናቡቴ ርስቴን የአባቶቼን ርስት አልሰጥም እንዳለ እኛም ልንታመን ይገባል። ርስታችንን መስጠት የለብንም። ጠላቶቻችን ከመቼውም ጊዜ በላይ በጣም በከፍተኛ ሁኔታ ከውስጣችን እየተዋጉን የሚገኙበት ጊዜ ነው አሁን። ስለዚህ በጸሎት ከአባቶቻችን ጎን በመቆም ዝም ከማለት ይልቅ አባቶቻችን ጎን መቆማችንን በተለያየ መንገድ ማሳየት እንችላለን። ሶሻል ሚዲያዎችን፣ ፌስቡኮች፣ ትዊተሮችን መጠቀም አለብን። በሰፊ ደረጃ ከቤተ ክርስቲያናችን ጎን መቆም ያስፈልጋል። አባቶቻችን በሚያዙን በየትኛውም ነገር ዛሬ አባቶቻችን ተረጋጉ ብለውናል ልጆቻቸውን።
ግን ነገ ከነጎዲያ እንዲያድርጉ ሲሉን አባቶቻችንን መስማት ይተበቀብናል ማለት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የኢትዮጵያ ኦርቶዶክስ ተዋህዶ ለዘላለም ጸንታ ተኖራለች። ምክንያቱም ክርስቶስ በደሙ ዋሽቶ ያከበራት ናት። አመሰግናለን። አባቶቻችን እድሜና ጤና ይስጥልን። ይህ ቻናል የአርሜል ቻናል ነው። እኔም አድሜል ነበርኩ። ሰብስክራይብ፣ ላይክ፣ ሼር በማድረግ ሌሎች እንድታደርሱ ከወዲሁ ጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ።